የኢትዮጵያ ርዕሰ መዲና የአፍሪካ ህብረት መቀመጫ እንዲሁም የተባበሩት መንግስታት ድርጅትን ጨምሮ የዓለም የዲፕሎማቲክ ማዕከል የሆነችው አዲስ አበባ ውብ ማራኪና ምቹ የሆነች ትገኛለች። ለኗሪዎቿ ምቹ ለጎብኚዎቿ ማራኪ እንድትሆን ደግሞ ካሏት ሀብቶች ውስንና ውድ ሀብቷን በአግባቡ ማልማት ይጠበቅባታል። መሬት የሀገርና የህዝብ ሀብት ተብሎ የሚጠቀስ ሲሆን የአንድ ሀገር ዋነኛ የምጣኔ ሀብት ምሰሶች ከሚባሉት ውስጥም በግንባር ቀደምትነት የሚመደብ ነው። ውድ የሆነው ይህ ሀብት ትኩረት ባልተሰጠባቸው ዘመናት የተወሰኑ ቡድኖች መጠቀሚያ ሆኖ አብዛኛውን የህብረተሰብ ክፍል ለኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጫና ሲዳርግ ቆይቷል። በከተሞች በየጊዜው የሚስተዋለው የነዋሪዎች ቁጥር ማሻቀብን ተከትሎ የመሬት ዋጋ ከጊዜ ወደ ጊዜ እንዲንርና መሬትና የመሬት ነክ ጉዳዮችም በከፍተኛ ሁኔታ ለሙስናና ብልሹ አሰራሮች እንዲጋለጡ የራሱ አሉታዊ ተጽዕኖ ፈጥሯል። የመሬት ወረራ ችግር የዋለ ያደረ ችግር ቢሆንም በተለይ ከ1997ቱ ሀገራዊ ምርጫ በኋላ አዲስ አበባን ጨምሮ በተለያዩ የአገሪቱ ከተሞች መሬትን በስፋት ህገወጥ በሆነ መልኩ የመውረር ዝንባሌዎች ተስተውለዋል። ይህ ደግሞ ውስብስብ ችግርን አስከትሏል። የመሬት ወረራና ህገወጥ ግንባታ በከተማችን ረዘም ያለ ጊዜ ያስቆጠረ የተወሳሰበና አንዳንዱ ጋር እጅግ በጣም ረቀቅ ባለ መንገድ የሚሰሩ አንዳንዶቹ በህግ ሽፋን አንዳንዶቹ ደግሞ ቀጥታ ሂዶ መሬት ባንክ የገቡትንና ሌሎችንም ቦታዎች በአሳቻ ግዜና ሰዓት ወይም ኩነቶቹን መንግስት የተለያየ ኩነቶች ላይ ሲሆን እንደዚህ አይነት ግዜዎችን በመጠበቅ የሚወረሩ ናቸው። ብዙ ጊዜ ይሄ ህገ ወጥነቶች የሚስፋፉት የመንግስት ለውጥ በሚኖርበት ጊዜ፣ የምርጫ በሚካሄድበት ጊዜ ወይ የጸጥታ ችግር በሚያጋጥምበት ጊዜ በተለየ መንገድ የመዋቅራችን ውስጥ ያለው አካላት ተጨምሮ ደላሎች፣ የተለያዩ አካላት በህገ ወጥነት ላይ በሰፊው ይንቀሳቀሳሉ። ይህንን ታሳቢ ማድረግ 2013 መጨረሻ አካባቢ የተደራጀ ቲም በማዋቀር አጠቃላይ መሬት ህገ ወጥነትን ለመቆጣጠር የሚያስችል ስምሪት ሰጥተናል ማለት ነው። እንዳልኩት የመጀመሪያው ኦዲት ግኝት ጥናታችን በሚያሳየን ሂደት ውስጥ በርካታ ህገ ወጥ መሬት ወረራዎች ተካሂደው ወደ መሬት ባንክ ከገቡም በኋላ መልሰው የማውጣት ትሬንድ ስለነበረ፣ ሁለተኛው የኦዲት ቁጥጥራችን ወቅት አንዱ ከመጀመሪያው ትምህርት በመውሰድ እነዚህን ጭምር መሬት ባንክ ገብተዋል የምንላቸው መሬቶች ጨምሮ አሉ ወይ? ሁለተኛ የአርሶ አደሩን ተጠቃሚነት ለማረጋገጥ የወጣ መመሪያን ተከትሎ በአርሶ አደሩ ስም የሚደረግ የመሬት ወረራ እንዳይኖር ማጣራት፣ ሶስተኛ ለኢንቨስትመንት በካቢኔ ውሳኔ አግኝቶ የተሰጡ መሬቶች እነዚህንም በተገቢው ማስተላለፍ ተችሏል የሚለውን ለማረጋገጥ፣ አራተኛ የጨረታ እንዲወጡ ነፃ የሆኑ ካሳ የተከፈለባቸው በአዋጁ መሰረት በሊዝ ጨረታ ወጥተው በነፃ ሁሉም ዜጋ እንዲወዳደርባቸው የተዘጋጁ መሬቶች አሉ ወይ የሚለውን የማረጋገጥ ስራ ነበረ የሰራ ነው ማለት ነው። እንደ አዲስ አበባ ወሰን ስናይ ከለውጥ በፊትም ከለውጥ በኋላም ያሉት ሁኔታዎች ምን ይመስላሉ ብለን ስናይ በተለያየ ጊዜ በተለይ ከለውጥ በፊት በህገ ወጥ መንገድ የሚወረሩ መሬቶች በስፋት በመኖራቸው ምክንያት የተለያዩ ውሳኔዎችን በወቅቱ የነበሩ አመራሮች ሲያሳልፉ ቆይተዋል። በሌላ በኩል የቀደሙት አዋጆችና መመሪያዎች የአርሶ አደሩን ጥቅም የሚያስጠብቁ ሳይሆኑ ይዞታን ብቻ ከግምት ያስገቡና መሬትና መሬት ነክ ጉዳዮች ላይ የሚስተናገደውን የህብረተሰብ ክፍል ለከፍተኛ ሮሮ የዳረጉ እንደነበር ይነሳል።
ቀደም ሲል እንግዲህ የነበረው እጅግ በጣም አርፎ አደሩ ማለት ወደ ጎን የተገፋበት ምንም መብቱን እንኳን የት ሄዶ መጠየቅ የማይችልበት እጅግ ገፊ የነበረ አስተዳደር የነበረበት ጊዜ ነው። በተለያየ ምክንያትም በዚህ አርፎ አደሩ ባለው መብት እንዳይጠቀም በልማት ምክንያት በማለት የአርሶ አደሩ መሬት እንደፈለጉ ሲዘርፉ የነበረበት ሁኔታ ነው ያለው። ከዚህም ቀደምም በልማት መሬት ሲነሳ መብቱን እንኳን በትክክል አርሶ አደሩ የማይጠይቅበት ሁኔታ ነበር የነበረው። ከአዲስ አበባ ከተማ አስተዳደር መስፋፋትና ልማት ጋር ተያይዞ ከመሬት አቅርቦት ጋር በተያያዘ በእቅድና በአሰራር በአግባቡ ሲመራ ስላልነበረ እንደዚሁም ከዚህ በፊት ያው የነበረው እስካሁን ባይቀየርም የከተማው መሪ ፕላን ራሱ ሰው ተኮር ሳይሆን መሬት ተኮር ስለነበረ በከተማው ክልል አስተዳደር ውስጥ ያሉ አርሶ አደሮች ከይዞታቸው በአነስተኛ ካሳ ሲፈናቀሉ ነበረ። አንዳንዶቹ እንደዚሁም ካሳም ሳይከፈላቸው የተፈናቀሉበት ለኢኮኖሚና ለማህበራዊ ለስነ ልቦናዊ ችግር የተጋለጡበት ነበረ። ባለፉት ዓመታት በተለይ ባለፉት ስርዓት የነበረው አንዱ ትልቅ ችግር ብለን ወይም የስርዓቱ አንዱ መገለጫ ብለን የምናስበው የመሬት ወረራ ጋር ተያይዞ ያለው እና ለተወሰኑ ግለሰቦች መሬትን የመስጠት እና አርሶ አደሮችን የማፈናቀል በዚህም የቡድኖችን ጥቅም ለማስጠበቅ ብቻ የሚካሄድበት ብልሽት አንዱ የስርዓቱ ችግር የነበረበት ነው። በሌላ መልኩ አጠቃላይ በሀገራችን ከነበረው የፍትሐዊነት ጋር ተያይዞ በመንግስት መዋቅር ውስጥም ከመንግስት መዋቅር ውጭ ያሉ ግለሰቦች በአቋራጭ ለመክበር ሀብት ለማበልጸግ መነሻ የሚያደርጉት መሬትን ከተወሰነ ዓመት በፊት አብዛኛው መሬት አሁንም ጭምር በደላላ በተለይ ከአርሶ አደር ይዞታ ባልተገባ መንገድ መንግስትን ከፍተኛ ዋጋ የሚያስከፍል ለኢኮኖሚው ትልቅ ኪሳራ የሚያስከትል የተወሰኑ ኃይሎችና ግለሰቦችን ብቻ ተጠቃሚ የሚያደርግ ነገር ግን ደግሞ ለከተማው መሰረተ ልማት እንደዚሁም ደግሞ ለቤት ልማት ለሌሎች ማህበራዊ ልማቶች አገልግሎት የሚውሉትን ቦታዎችም ተጨማሪ ዋጋ እንዲከፍል እየተገደደ ነው ያለው የከተማ። ይሄ ሆነው በህገ ወጥነቱ አሁንም ሙሉ በሙሉ መልክ ይዟል ተብሎ የሚወሰድ ባለመሆኑ ነው። በመዲናችን አዲስ አበባ ግብርናን የህይወት መሰረት አድርገው ኑሯቸውን እየገፉ ከሚገኙት ሰዎች መካከል መስፍን ከበደ አንዱ ነው። ወጣቱ በለሚ ኩራ ክፍለ ከተማ የወረዳ 9 ነዋሪ ሲሆን ቀደም ሲል በይዞታው የከተማ ግብርናን ለማከናወን ሲቸገር እንደነበር ይገልጻል። ግብርና ምናልባት ዛሬ ላይ አይደለም የጀመርነው፣ ከአያት ቅድሚያቶቻችን የተረከብነው ነው። ቢያንስ ያንን የግብርና ህይወት ከከብቶች ማገድም ጀምሮ ወደ ማረም ወደ መጎልጎል ጀምሮ ግብርናን ስንማር ስናግዝ እየሰራንም የመጣን ነው። ነገር ግን ቀደም ሲል በነበረው ስርዓት ከምንም በላይ ገበሬም በአዲስ አበባ ከተማ ውስጥ እንዳይኖር ሰፊው የአዲስ አበባ ገበሬ ከምንም በላይ ሊመሰክር ይችላል። በአዲስ አበባ ዙሪያ ያለው አርሶ አደር አምርቶ የሚበላ አምርቶ መብላት ብቻ አይደለም የአዲስ አበባን ማህበረሰብ ገበያ በማውጣት ምርቱን የሚቀልብ አርሶ አደር ግማሹ እርሻውን ጥሎ ተሰደደ፣ ግማሹ ወደ ተለያየ የኦሮሚያ ክልል በተለይ አጎራባች ክልሎች ላይ ሄዶ ግማሹ ወደ ግብርና የሚገባል። እንዲሁም ደግሞ እነሱ በዘረፉት በገበሬ መሬት ላይ
የተለያየ መሰረተ ልማት ነው በሚል ተጠር ማምረቻ ብሎኬት ማምረቻ የተለያየ ህንጻ ግንባታ የውሸት የራሳቸውን ሊያካብቱ እንደዛ ሲነጥቁት ቆይቷል ገበሬውን ማለት ነው እንደ መስፍን አርሶ አደር የሆኑ የብረተሰብ ክፍሎች ለዘመናት ይዞታቸው በህጋዊ መንገድ ሳይረጋገጥላቸውና የመሬት ፍትሃዊ ተጠቃሚ ሳይሆኑ ቢቆዩ በቅርቡ የአርሶ አደሩን ተጠቃሚነት የሚያረጋግጡ ደንብና መመሪያዎች ተግባራዊ መደረጋቸውን ተከትሎ አርሶ አደሩ በይዞታው የከተማ ግብርናን ማከናወን እንዲችል እድል ሰጥቷል። አርሶ አደሩ በመብቱ እንዲጠቀም የተደረገበት ሁኔታ ነው ያለው። በዚህም ማለት ባለው ይዞታ ላይ በከተማ ግብርና ተደራጅቶ እንዲሰራ የራሱን ኑሮ እንዲመሰርትና የበይ ተመልካች ሳይሆን እሱም የልማቱ ተሳታፊ እንዲሆን የተደረገበት ሁኔታ ነው ያለው። የመሬታችን የራሳችን መሆኑን ከዚህ ከሶስት አመት በፊት ስላረጋገጥን አሁን አርሶ አደር መሽተታችንን አረጋግጠናል። መስፍን በህገወጥ መንገድ አጥተውት የነበረውን ይዞታቸው ተመልሶላቸው የከተማ ግብርናቸውን እያከናወኑ ይገኛል። በከተማ ግብርና ይሄው ተሰማርተን እየሰራን ነው ያለው። እዚ ላይ ደግሞ سنሰራ ከምንም በላይ ቅና አመራር ስላለ ከወረዳ አንስቶ እስከ ከተማ ከከተማም አልፎ እስከ ፌደራል ለገበሬው ካላቸው እንዲለወጥ ካላቸው ፍላጎት አንጻር የነሱም ድርሻ ትልቅ ስለሆነ በተለይ ከምንም በላይ የመንግስትና ካል የለውጡን አመራር ከልቤ ማመስገን ፈልጋለሁ በዚህ አጋጣሚ ማለት ነው። የአዲስ አበባ ከተማ አስተዳደር አሳሳቢ በሚባል ደረጃ እየተስፋፋ ለመጣው የመሬት ወረራ ችግር መፍትሄ ለመስጠት በተለይ ባለፉት አመታት ሲንከባለል የመጣውን የመሬት ወረራ ችግር ለመፍታት ከካሳ ክፍያ ጋር የተያዙ ቅሬታዎችንና ሌሎችንም ህብረተሰቡ የሚያነሳቸውን ጥያቄዎች ለመመለስ እየተሞከረ ይገኛል። መልሶ ማልማት ከይዞታው ላይ ተነሳ መልሰን የምናቋቁመ የሚል አደረጃጀት ተፈጥሮ ባለቤት እንዲኖሮ ተደርጓል። አርሶ አደሩ በፊት በመሬቱ ላይ መጠቀም መፍታት ነበረው ማለት ለልማት የሚፈለገውን ተወስዳለ የሚኖርበትን የተወሰነ ቦታ ተሰጠዋለ። አሁን ግን ይህ አሰራር ተቀይሯል ማለት ነው። ምንድነው የተደረገው? አርሶ አደሩ በስፔሻሊ በማስፋፊያ አካባቢ በትክክል መሬቱ ተመዝግቦ ለመኖሪያ የሚጠቀምበት እና ለግብርና የሚጠቀምበት ተለይቶ እንዲያዝ ተደርጓል ማለት ነው። የትኛውም ልማት ተነሺውን ማህበረሰብ እንዲያቅፍ በፍላጎትና ልማቱ በፍላጎትና በፍላጎት የተነሺውን ፍላጎት ያገናዘበ እንዲሆን የማቀፍ ጥናት የመልሶ ማልማት በመሃል ከተማ የማቀፍ ጥናት እየተጠናቀቀ ነው ያለው። ስለዚህ ቀደም ሲል ከለውጡ በፊት የታወጁ የመልሶ ማልማት ፕሮጀክቶች እንዳለ ቆሞ ነው ያሉት። እንደ አዲስ አበባ በዙሪያው ካሉ አርሶ አደሮች ጋር ተያይዞ በልማት ሰበብ በተለያዩ ፕሮጀክቶች ሰበብ አርሶ አደሮች ባነስተኛ ካሳ ክፍያ እንዲፈናቀሉ ተደርጎ ግለሰቦች ግን መልሰው መሬቱን የሚወስዱበትና የሚወርዱበት ሁኔታ የነበረውና እነዚህ ፍታዊነቶችን እንዲስተካከል ህዝቡ በመጠየቁ አንዱ መነሻ ሆኖ ለውጡ የአዲስ አበባን ጨምሮ በመላ ሀገሪቱ እንዲመጣ ያደረገው አንዱ መነሻ ይሄ ነው። ሰው ከሱ ተነስቶ እንግዲህ ከለውጡ በኋላ እንደ አዲስ አበባ በተለይ የመሬት ሀብትን በተገቢው ማስተዳደር አለብን ብለን ባጭር ነበረችም ጊዜ እቅድ በመውጣት ስራዎች ተጀምረዋል ማለት ነው። የኮልፌ ቅራኒዮ፣ የንፋስል ክላፍቶ፣ የቦሌ፣ የአቃቂ ቃሊቲ፣ የለሚኩራና የኤካ ክፍለ ከተሞች ከፍተኛ ትኩረት በመስጠት ስራዎችን እየሰራ ይገኛል። ለዚህ ምክንያቱ ደግሞ በክፍለ ከተሞቹ ህገወጥ የመሬት ወረራና ግንባታዎች በስፋት መከናወናቸው ነው። የመሬት ወረራ ችግርን ለመከላከል የከተማ አስተዳደሩ በተለይ ከ2013 ዓ.ም ጀምሮ በመሬትና መሬት ነክ ጉዳዮች ላይ የሚስተዋሉ ችግሮችን በኦዲት ግኝት ከመለየት ጀምሮ ሰፊ ስራዎችን እየሰራ ይገኛል። ወራሪዎች መሬትን ይወራሉ።
2013ም ያ ጉዳይ አጋጥሞናል። በመሬት ተወረረ። የከተማ አስተዳደሩ ደግሞ ይሄ የተወረረው መሬት በምን አግባብ ተወረረ የሚለውን ለማጣራት በከተማ ደረጃ ኮሚቴ አቋቁሞ ኦዲት እንዲደረግ፣ የትኛው መሬት ተወረረ፣ እንዴት ተወረረ፣ በወረራ ውስጥ ተጠያቂ ሊሆኑ የሚገቡ አካላት እነማን ናቸው የሚለውን ለመለየት ኦዲት ሲያደርግ ነበር። 2013 መጀመሪያ ላይ የአዲሱ አመራር ተመድቦ ስራ እንደጀመረ አጠቃላይ በከተማችን የነበረውን የህገወጥ የመሬት ወረራ፣ ህገወጥ የቀበሌ ቤቶችን የሚያዝ፣ ህገወጥ ኮንዶሚኒየሞችን የሚያዝ ስራዎችን በተደራጀ መንገድ የማጥራት ስራና እርምጃ የመውሰድ ስራ ተሰርቷል ማለት ነው። ከሱ ውስጥ አንዱ የመሬት ህገወጥነት ነው። አላግባብ የተያዙ የመንግስት ቦታዎች ነበሩ። አላግባብ የተወረሩ የአርሶ አደሮች የእርሻ መሬቶች ነበሩ። እነዚህን በተገቢው በመለየት የአርሶ አደሮቹ ወደ አርሶ አደር እርሻነት እንዲመለሱ፣ የመንግስት ደግሞ ወደ መሬት ባንክ እንዲገባ የማድረግ ስራዎች ተሰርተዋል ማለት ነው። በመጀመሪያው 2013 ህገወጥ የመሬት ወረራው በተቀናጀ ሁኔታ በተለይ በሌሊትና አሳቻ ሰዓት መከናወኑም የቁጥጥር ስራውን አስቸጋሪ እያደረገው ቢገኝም ቀድሞ የመከላከል ስራን ከህብረተሰቡ የሚመጡ ጥቆማዎችን መነሻ በማድረግ እየተሰሩ ይገኛል። ለአብነት በለሚኩራ ክፍለ ከተማ ወረዳ 9 ውስጥ ልዩ ስሙ የፈረንጅ ጫካ ተብሎ በሚጠራው አካባቢ ከ28000 ካሬ ሜትር በላይ ይዞታ በአንድ ግለሰብ በህገወጥ መንገድ ተይዞ ቢቆይም ህብረተሰቡ ባደረገው ጥቆማ አስፈላጊው ማጣራት ተካሂዶበት ወደ መሬት ባንክ እንዲገባ ተደርጓል። 14 ዓመቴ ነው እዚህ ቦታ ላይ መስራት ከጀመርኩት። በ2000 ላይ ነው ቦታውን የተከራየሁት እኔ የግለሰብ ቦታዎቹን። ይህ ቦታ ያን ጊዜ ነፃ የጤፍ መሬት ነበረ። ኢቭን ከዛ ቀጥሎ እስከ 2013 ጥቅምት ድረስ ይህ ቦታ ባዶ ነው። ከዛ በኋላ ጥቅምት 15 ወይ 14 አካባቢ ብቅ ብቅ ትንሽ በጭቃ ቤቶች ተጀመሩ። ከዛ 27000 ምናምን ካሬ ሜትሩ በአንድ ጊዜ በክረምት በምርጫ ሰዓት ላይ ሙሉ ጫርጎ አለቀ ማለት ነው። በቤት ሞላ። በአንድ ግለሰብ ተወርሮ ተይዞ የነበረው ወደ 28000 ካሬ የሚሆን ቦታ ግንባታም ተገንብቶበት የነበረ የመሻሻጥ ሁኔታዎችም የነበሩ የሐሰት ሰነዶችን በማደራጀት የመንግስት መዋቅሩን ለማታለል ጥረት ሲያደርጉ የነበሩ ሰዎች ላይ ደርሰን ቶታሊ ከመሬት ኦዲት ግኝቱ ውጪ የሆነውን እርምጃ ወስደን ቦታውን አጽድተን ወደ መሬት ባንክ እንዲመለስ የማድረግ ስራዎችን የሰራንበት ሁኔታዎች አሉ። መሬትና መሬት ንክ መንግስት ባለቤት መተከል አለበት፣ ባለቤት መሆን አለበት ነው የሚለው። እኔ ባለቤት ሆኖ መጠበቅ አለበት መሬት። መሬት ባለቤት ካጣች ነገ ካለቀ በኋላ ህንፃ ማፍረሱ ትርጉም የለም። ህንፃ ይፍረስ፣ ባዶ መሬቱ ይጠበቅ። ቀደም ሲል ያላግባብ የመሬት ይዞታቸውን ተነጥቀው ከነበሩት አርሶ አደሮች መካከል አቶ መንግስቱ ቱሉ ይገኙበታል። ግለሰቡም በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 14 ልዩ ቦታው ቀርሳ ኮንቶማ በተባለ አካባቢ ለብዙ ዓመታት የከተማ ግብርና የሚያከናውኑበት ከሁለት ሄክታር በላይ ይዞታ ዳግም የባለቤትነት መብት ተረጋግጦላቸዋል። እኔና ቤተሰቤ የምንተዳደረው በግብርና ነው። በወቅቱም እንግዲህ በነበረው ስርዓት ብዙ በደል ደርሶብናል። አብዛኛው መሬት ያለ ካሳ ክፍያ የተወሰነበትም ሁኔታ ነበረ። አሁን ባለው ደግሞ የመንግስት ለውጥ ቢያንስ አብዛኛው ከሁለት ሄክታር በላይ እንደ ቤተሰብ የተወሰደብንም መሬት መንግስት ማግዞን በፍርድ ቤት አስወሰነን። አሁን እያለማንና ቀጣይ ደግሞ እንደ ቤተሰብ ወደ ኢንቨስትመንት በተለይ በምግብ ማቀነባበሪያና የመኖ ማቀነባበሪያ እንደሱ እያሰብን ነው። መንግስት ይህን ድጋፍ ከሰጠን ደግሞ በአስቸኳይ ወደ ስራ እንደምንገባ ነው። ክፍለ ከተማው ልኬት ተከናውኗል። ካርታ እንደሚሰጠን የተነገረን፣ በዛው መካከል በአንዳንድ በዚህ በወቅታዊ ሁኔታ ስራዎች አልቀጠሉም። ምናልባት አሁን እንግዲህ ክፍለ ከተማው ስራ ሲጀምር ይህን እናገኛለን ብለን ተስፋ እናደርጋለን። ህጋዊ የሆነውን አርሶ አደር መሬት ማንም ሰው ሊነጥቀው አይችልም። ስርዓቱን ተከትሎ ወይ ካሳ መሰጠት አለበት፣
ወይ ተክ መሰረት አለበት ወይ መቋቋም መቻል አለበት። ይሄ ሳይደረግ ህጋዊ የሆነውን አርሶ አደር ማንም ሰው አይነጥቀው። ነገር ግን በአርሶ አደር ስም ደግሞ የሚጫወቱትን ደላላዎች፣ ሌቦች በዚህ ውስጥ ይህንን አብረው የሚያነቃንቁ ሆን ብለው ህገወጥ ድርጊት የሚፈጽሙትን አካላት ቶለሬት ማድረግ አይቻልም። የከተማ አስተዳደሩ የመንግስትና የህዝብ ሀብትን ከብግነትና ከወረራ ለመከላከል በመሬት ወረራ የተያዘና የተከናወነ ማንኛውም ግንባታ ላይ እርምጃ በመውሰድ ይዞታዎችን በህጋዊ አግባብ ወደ መሬት ባንክ የማካተት ስራውን ትኩረት ሰጥቶ እየሰራበት ይገኛል። ማስተዳደሩ ኦዲት ያደረጋቸውንም ጭምር እርምጃ በመውሰድ ባንክ አስገብተናል። በተመሳሳይ ደግሞ እኛም ክትትል በመናረግበት ሰዓት ከ600,000 ካሬ በላይ በተደጋጋሚ ማለት ነው ከዛ በላይ እርምጃ ወስደናል። አጥር ሸራ ቤቶችንም ጭምር አፍርሰን እነዛ መሬቶች ባንክ እንዲገቡ አድርገናል ማለት ነው። ይሄን ያደረግነው ከአጎራባች የሆኑ የኦሮሚያ ከተሞች አሉ። ሰበታ ሀገር አጎራባች ነን እኛ ፎሪ ጋር ከነሱ ጋር በመቀናጀት አንዳንድ ኢሾዎች አሉ መሃል ላይ ይሆንና እንደዚህ አይነት ሰዎች አንዴ እዛ ነው ምን ኖሮ ይላሉ፣ አንዴ እዚህ ነው ምን ኖሮ ይላሉ። ስለዚህ ያደረግነው ምንድነው በቅንጅት ግብረ ኃይሉ የነሱም ከኛም ተወጣጥቶ የጸጥታ አካል ባለበት እርምጃ እየወሰድን ባንክ እያደረግን አርሶ አደሩም ጭምር እንዲጠብቅ ሰፊ ስራ ነው የሰራነው በዚህ አመት። እንደ የካ ክፍለ ከተማ ወደ 128 የሚሆኑ ኬዞች በኦዲት ግኝት የተገኙበት ሁኔታ ነው ያለው። ዝሮ ዝሮ እኛ በኦዲት ግኝት የተገኙትን እስካሁን ድረስ በሰከነ መንገድ እንዲታዩ እያደረግንበት ያለበት ሁኔታ ነው ያለው። በተለይም ደግሞ ከመቶ 128ቱ 123ቱ በትክክል ከአርሶ አደሩ ጋር የተያያዙ ናቸው። ከአርሶ አደሩ ይዞታ ጋር የተያያዙ በተለይም ደግሞ መመሪያ ቁጥር 20/2013ን መሰረት ተደርጎ የተስተናገዱ አርሶ አደሮች ከነሱ ጋር ተያይዞ አንዳንዶች አርሶ አደር ሳይሆኑ የአርሶ አደር ናቸው በሚል ካርታ ተዘጋጅቶ እንደተሰጣቸው፣ ከዛ ባሻገር ደግሞ በአርሶ አደር ልጅ ሆነው ግን ደግሞ በአርሶ አደር ስም እንደ አርሶ አደር ሙሉ አርሶ አደር ሆነው እንደተስተናገዱ የሚያሳዩ ምልክቶች በኦዲት ግኝቶች ተገኝተዋል ተብለው እኛ ወደዚህ በተለይ ተመድበን ከመጣን ጊዜ ጀምሮ የተሰጠን ኬዞች ናቸው። ከይዞታ ጋር ተያይዞ ህገወጥ ካርታዎችን ማዘጋጀትና ማሰራጨት፣ በአርሶ አደር ስም የወጡ መመሪያዎችን አቢዩዝ በማድረግ በመሀል ላይ ደላሎችና የመንግስት መዋቅር ውስጥ ያሉ ፈጻሚዎችና አመራሮችንም ጭምር የተሳተፉበት በርካታ ወንጀሎች ተሰርተውበት እሱን ግኝቶች ተለይቶ በመጡት መነሻ በማድረግ በክፍለ ከተማችን ያሉትን ጨምሮ ቦሌ ላይም ወደ ኋላ ተደርጎ የተሰሩ ካርታዎች አሉ። ወደ 71 ካርታ የሚሆኑት ክፍለ ከተማው ከተመሰረተ በኋላ ክፍለ ከተማው ማረጋገጥ ሲገባው ማተም ሲገባው ወደ 71 የሚሆኑት ካርታዎች ያለ አግባብ ወደ ኋላ ተደርጎ 2012 ላይ የተሰራ ካርታ በማስመሰል ወደ 71 የሚሆኑ እንዲሁም ደግሞ ከየካም 4 ካርታዎች ያለ አግባብ የተሰሩ እንደዚሁም በተጭበረበረ መንገድና ሌሎችንም በክፍለ ከተማችን የተሰሩ በጣም ጥቂት ካርታዎች ናቸው። በመኖሪያ ቤት ወደ 52 ካርታ ነው አምና ላይ ወደ መጨረሻ አካባቢ የተሰሩት። ከዛ ውስጥም ያለ አግባብ የተሰሩ ካርታዎችን ጨምሮ ጠቅላላ ወደ 163 የሚሆኑ ይዞታዎችን ያለ አግባብ የተሰሩ ስለነበሩ የማምከን ስራዎችን ሰርተናል ማለት ነው። አጠቃላይ ወደ 3 ሄክታር መሬት ነው የሚሆነው ወደ ስቶክ የገባው።
ወደ 30000 ሄካሪ ሜትር የሚሆን አጠቃላይ ወደ ስቶክ እንዲገባ ተደርጓል። እዚህ ውስጥ ወደ 16 ባለሙያዎች የህግ ተጠያቂና ከስራ ለጊዜው እንዲቆሙ አስፈላጊውን መረጃዎች ተጠናክሮ በዛ መልኩ እንዲሄድ እየተደረገ ያለ መንገዶች ነው ያሉ። በዚህ ላይ ያሉ ተካፋዩን ቀጥታም በተዘዋዋሪም ያሉ አመራሮች ወደ 37 የሚሆኑ አመራሮች ከስራ እንዲቆሙ የተደረገበት ፖለቲካሊ እርምጃ እንዲወሰድ የተደረገበትና በህግ ደግሞ በቀጣይ ምን ይሆናል የሚለውን ነገር አጠቃላይ የታየና ሰነዶችም እየተለየ ያለበት መንገድ ነው ያለው። ባለፉት 3 ወራት ብቻ ከ5700 በላይ ቦታዎችን ቀልብሰናል። ከነዚህ 5700 ቦታዎች አብዛኞቹ እነዚህ በወንዝ ዳርቻዎች፣ መንገድ ዳር፣ በፕላስቲክ ግዛዩ እንግዲህ ጅምሩ በፕላስቲክ በሸራ በአጥር ይወረሩና እነዚህ ነገሮች በሂደት በተለያየ መልኩ ካርታ ያወጣላቸዋል። ስለዚህ ከጅምሩ ወደ 5700 የቀለበስናቸው እነዚህ ናቸው። ከነዚህ ውስጥ ደግሞ ወሳኝ የሆኑ 81 ከኦዲት ግኝቱ ውጪ፣ በኦዲት ግኝቱ 165 ቦታዎችን ቀልብሰናል። ከነዚህ ቦታዎች ብቻ ሴፍ አድርገን ወደ ባንክ ያስገባ ነው እንትኑ የመሬት መጠን ብናየው እነዚህ 246 ሲደመሩ ማለት ነው። ቦታዎችን ስናይ ከ26 ሄክታር በላይ ይህን ማዕከል ከተማ ላይ ቀልብሰን ወደ ባንክ ያስገብተናል። በአጭር ጊዜ ውስጥ ቶሎ ማስተካከል ካልቻን አደጋው እየከፋ የመጣው የወረራ ነው፣ ህገወጥነቱ ማለት ነው። ህጉን በዚህ መልክ እያስተካከልን ግን በሌላ መልኩ ደግሞ ያሉት መሬቶች በአጭር ጊዜ ውስጥ እየተወረሩ የሚሄዱበት ሁኔታ ስለነበር እነዚህን በፍጥነት የህግ የበላይነትን እያረጋገጡ ተገቢ እርምጃም እየወሰዱ በመዋቅራችን ውስጥ ከመዋቅራችን ውስጥ ያሉትን አካላት ተጠያቂ እያደረጉ የመሄድ ስራችንን አጠናክረን ቀጥለናል። በተለይ ባለፉት 2 ዓመታት ጠንካራ የክትትልና የቁጥጥር ስርዓት በመዘርጋት ይህን ሀብት በተገቢው የማስተዳደር ስራ መስራት አለብን ብለን እየሰራን ያለ ነው ማለት ነው። አዲስ አበባ ከተማ አስተዳደር ሌላው የትኩረት አቅጣጫ መሬትን ተረክበውና ለረጅም ጊዜ አጥረው ሳይለሙ በሚቀመጡት ላይ እርምጃ በመውሰድ በፍጥነት ወደ ልማት የሚገቡ አልሚዎችን ማበረታታት ነው። ለዚህ ማሳያ የሚሆነው ደግሞ ለረጅም ጊዜ ታጥረው ቆይተው ከ3 ዓመታት ወዲህ ግዙፍ የመንግስት ፕሮጀክት የተከናወነባቸውና እየተከናወነባቸው የሚገኙት ፕሮጀክቶች ናቸው። ይዞታዎች ያለግባብ ታጥረው ለረጅም ጊዜ አይቆዩ። የሰጠው አልሚ ከቻለ በወቅቱ እንዲያለማ ካልቻለ ይዞታውን መልቀቅ ይችላል። ድሮ ያለግባብ ለ15 ዓመት ለ20 ዓመት ታጥሮ ይቀመጣሉ። በዛ መልክ ለረጅም ጊዜ ታጥሮ የቆዩ ይዞታዎች ደግሞ የለውጡ መንግስት ወደ እርምጃ ወስዶባቸው በሚያስደምም ሁኔታ አዳዲስና አጓጊ የሆኑ ፕሮጀክቶችን ቀርጾ ወደ ልማት ቀይሯቸዋል። ካሁን በኋላም ቢሆን መሬት ያለግባብ ታጥሮ መቀመጥ የለበትም። እነዚህ ነፃ የምናደርጋቸው ቦታዎች ታጥረው እንዲቀመጡ ሳይሆን ወይም ለሆኑ ግለሰቦች ለማስተላለፍ ሳይሆን በተገቢው ወደ ልማት እንዲውሉ የማድረግ ስራ ነው እየሰራ ያለ ነው። ይሄ ካልሆነ ደግሞ ያው ለህገ ወጥነትም መልሶ በር የሚከፍት ስለሆነ እነዚህ አሁን የተጀመሩ የአድዋ 00ም የሸገር ፓርክ ለዚህ አንዱ ማሳያዎች ናቸው። ባለፉት 2-3 ዓመታት ማሳያ ናቸው። 2013 ላይ የሰጠናቸው ለኢንዱስትሪ፣ ለሆስፒታሎች፣ ለሆቴሎች፣ ለሪል ስቴቶች የተሰጡ ቦታዎች እንደዚሁ በየቦታው ተይዘው የነበሩ ኪስ የሚባሉ ቦታዎች ናቸው እየተሰጡ ያሉትና አሁን ትልቁ ስራችን እነዚህ መሬቱን የወሰዱ ባለሀብቶች በፍጥነት ወደ ስራ እንዲገቡ የማድረግ የመከታተል ስራ ተጠናክሮ ይቀጥላል ማለት ነው። በአጠቃላይ በመሬትና መሬት ነክ ጉዳዮች ላይ እስካሁን ያልቆሙ ህገወጥነቶችን ለመቀነስ የከተማ አስተዳደሩ የካዳስተር ስርዓቱን በዘመናዊ አሰራር መቀየርና የህገወጥ የመሬት ወረራ አዝማሚያዎችን አስቀድሞ በጥናት መለየት ይኖርበታል። አዲስ አበባ ላይ ልንሻገረው ያልቻልነው ትልቁ ችግር የመረጃ አያያዝ ችግር ነው። ወረቀት ላይ የተመረኮዘ ወረቀት ላይ መሰረት ያደረገ መረጃ አያያዝ ነው ያለው።
ይሄ ነው መስተካከል ያለበት። ወደ ኤሌክትሮኒክስ መረጃ ማን ነው የመረጃ የማሰባሰብ ቋት ውስጥ መግባት አለብን ይያስባለው። ዘመናዊ የሆኑ በጣም በቴክኖሎጂ የታገዘ ስራዎች መሰራት እንዳለባቸው አምናለሁ። አይ ቲንክ ከተማ አስተዳደሩም ይሄንን በየጊዜው የሚያያቸው ነገሮች ስላሉ ፈጥኖ ያስተካክላል እርምጃ ይወስዳል ይያስባለው። ህገወጥ መሬት ወራ ሲቀለበስ የሚወድመው ሀብት ትልቅ ሀብት ነው። ይሄ ደግሞ ያገራችን ሀብት ነው። ስለዚህ በተኛው መንገድ ተረባርበን የመሬት አስተዳደር ስርዓቱን ማዘመን በቴክኖሎጂ ማስተገፍ ጊዜ የሚሰጠው አይደለም። ምክንያቱም እነዛ ነገሮች የአቅርቦት ስርዓቱም ምናልባትም ከፖሊሲም ጋር የሚታዩ ነገሮች ከህገ መንግስት ነገር የሚታዩ ነገሮች ካሉም ይታያል። እስከዛ ጊዜ ድረስ ግን አሁን ከተማ አስተዳደሩ አድራያቱን በጣም ትራንስፓረንት አሳታፊ በሆነ መንገድ አድራያቱን እንደገና ከልሶታል። በዚሁ ልክ አሰራር ይዘረጋል ብዬ አስባለሁ። በዚሁ ልክ በቴክኖሎጂ ማስደግፍ ይጠይቃል። ምክንያቱም የመረጃ ስርዓቱ በጣም ትራንስፓረንት ከሆነ የመረጃ ስርዓቱ ቅብብሎሽ ያለው ከሆነ ከላይ እስከታች ድረስ ተነባቢ ከሆነ የተወሰነ ርቀት መሄድ ይቻላል። መሬትን ለማዘመን የሰነድ አልባ ስርዓቶች ማለቅ አለባቸው። ህገ ወጥነት መቆም አለበት። በህገ ወጥነት የተያዙ መሬቶች ወደ መሬት ባንክ መግባት አለባቸው። እነዚህ ወደ መረጃ ስርዓቱ ቋቱ መግባት አለባቸው። ሬጅስተርድ ሊደረጉ ይገባል። መዘመን አለባቸው። ከዚያ በኋላ በአግባቡ በህጋዊ አሰራሩ መሰረት መሬት ለልማት የሚቀርብበትን እድል እየፈጠሩ መሄድ ያስፈልጋል። የመንግስትና የህዝብ ሀብትን ከብክነትና ከወረራ ለመከላከል በህጋዊ አግባብ ወደ መሬት ባንክ የማካተት ስራውን የአዲስ አበባ ከተማ አስተዳደር ትኩረት ሰጥቶ እየሰራበት ይገኛል። ይሁንና ያለ ህብረተሰቡ እገዛ ግቡን ሊመታ አይችልም። በመሆኑም ህብረተሰቡ በመሬት ዙሪያ የሚፈጸምን ህገወጥነት ሊከላከል ይገባል። ህገወጥ ስራ መከላከል መቻል አለበት። ህገወጥ ስራ ማለት ወዴትም እኛ የምንፈልገውን ልማት፣ ሰላም፣ ብልጽግና ማምጣት ስለማይችል ህገወጥ ተግባራት በህብረተሰቡ ርብርብ መቆም መቻል አለባቸው። አርሶ አደሩ የራሱን ሚና መጫወት አለበት። አስተዳደር አካላት የራሳቸውን ሚና መጫወት አለባቸው። የውሸት ፎርጅድ ካርታ ይዘው ካርታ አለን እያሉ ገበሬውን የሚያሰቃዩ ገበሬውን በዚህ ልክ ይህንን ተረድቶ የደላላ ሰለባ ሳይሆን ያለው መሬት ላይ አልምቶ ከመንግስት ጎን ሆኖ ምርትና ምርታማነቱን አረጋግጦ አንድ ላይ ቢቀጥሉና ሁሉም ወደዚህ ስራ ትንሽ ስራ ነው ብሎ ሳይሆን ትልቅ ስራ ነው ብሎ ወደዚህ ስራ ተሰማርተው ቢሰሩ የሚል መልእክት ላስተላልፍላቸው ወዳለሁ። መሬት የመንግስት ነው። መንግስት መሬት ይወስድብሃል፣ በሊዝ ይሸጥብሃል የሚለው ፕሮፓጋንዳ ትቶ የራሱ መሆኑን አሁን ለውጡ ስላረጋገጠለት ይሄንን የራሴ ነው፣ ለልጅ ልጆቼ ማሳለፍ አለብኝ፣ መንግስት ከህይወትህ ሲያልፍ በውርስ ለልጆች መስጠት ትችላለህ፣ ለሶስተኛ ወገን ማሳለፍ ትችላለህ። ሌላ ደግሞ ራስህ መስራት ካልቻል ደግሞ አብረህ ተባብረህ ወደ ራስህ አምጥተህ ገንዘብ ያለውን አብረህ መስራት ትችላለህ፣ ራስህ መለወጥ ትችላለህ ስላለው ይሄን የኔ የራሱ መሆኑን አውቆ ህገ ወጦችን መከታተል ነው። ህገ ወጦችን እንደው ማጥፋት እንኳን ባይቻል ባሉበት እንዲቆሙ ማድረግ ነው። ይህንን ሁሉ ስራ ስንሰራ ብቻችንን አይደለም፣ በጣም አግዞን ነው እንጂ የህዝብ ድጋፍ ባይኖርበት ኖሮማ በምንወስደው እርምጃ ልክ በዚህ ደረጃ ባንታገዝ እኛም ውጤታማ አንሆንም። በጣም ያግዘናል፣ ያበረታታናል። ትክክል እንደሆነን ሁሌ ይነግረናል። ስህተት ካለ ግን ቶሎ እንድናርምና እንድናስተካክልም ስም ጠርቶም ጭምር ያመራርም የመዋቅርም ስም ጠርተው ነው የሚያመጡትና በዛ ላይ የጀመረው ስራ መረጃ በመስጠትና በመደገፍ በመተባበር የጀመረውን ስራ ከጎናችን ሆኖ በደንብ አጠናክሮ ይቀጥል የሚል መልእክት ነው ያለ። ህብረተሰቡ በሌብነት የሚመጣ ነብት፣ በሌብነት የሚገኝ ነብት፣ የህዝብን ሀብት ሲዘረፍ፣ በተለይ ውድ የሆነውን የህዝብ ሀብት ሲዘረፍ ህብረተሰቡ በንቃት እንዲጠብቅ የማድረግ የአመራር ድርሻ ነው፣ የከተማ አስተዳደር ድርሻ ነው። እዚያ አካባቢ ሰፊ ስራዎችን መስራት አለብን። እዚያ ያሉ ጉለቶች ናቸው። ይሄ ግን ጊዜያዊ መፍትሄ ነው።
ግዛይ መፍቴ ነው ዘላቂ መፍቴ ግን ማዘመን ነው አስራር ስራቱ የተኛው መንገድ ማዘመን ነው ህብረተሰብ ውስጥ ያሉትን ሌቦች በማጋለጥ ትግል በማድረግ የመተባበር ስሜቶች ካሉ ችግሮቹን መቅረፍ ይቻላል ቢያንስ መቀነስ ይቻላል አሁን የደረሰበትን አሳሳቢ ደረጃዎች መቀየር የሚቻልበት ግራውንዶች አሉ ቤት ተገንብቶ ማፍረስ ኢኮኖሚካል ክራይሲስ ሀብት ነው የሚጠፋው ድምሩት እኮ የኢትዮጵያ ሀብት ነው ቤትን ማፍረስ የተሰራን ህንፃ ማፍረስ እዛ ውስጥ ኢኮኖሚ መፈራት ሲገባው ትንሽም ይሆን የንግድ እንቅስቃሴ በደረግ ሲገባው ሰው መኖር ሲገባው እንድታፈርስ የምትገደደበት ሁኔታ እየፈጠረብህ ያለው ኢኮኖሚ ይሰራል ያ ከመሆኑ በፊት ግን ወደ ግንባታ ሳይገባ ማስቆም የመጀመሪያው በየደረጃው ያለው የጸጥታ መዋቅራችን የደንብ ማስከበር የፖሊስ የወረዳ አመራር የክፍለ ከተማ አመራር በዚህ ውስጥ ያለው ህዝቡ ነዋሪው ያጋለጠ ቦታውን የሚጠብቅ ለመንግስት የመንግስት ጎን የሚቆም ቢሆን ችግሮችን የሚያጋልጥ ቢሆን ችግሮቹን ለሚያጋልጠው ደግሞ መንግስት ህጋዊ ሽፋን እየሰጠው ጥቃት እንዳይደርስበት ማድረግ የሚችልበት መንገድ ከተዘረጋ ችግሮች ይቆማሉ። በቀጣይም ዘመናዊ መረጃ ስርዓት አያያዝን በማጠናከር ፍትሃዊ ሀብት ክፍፍል እንዲሁም አጠቃላይ የከተማ እድገት ማነቆ የሆነውን የመሬት ወረራን የመቆጣጠርና የመከላከል ተግባር ማጠናከርም በዋናነት የከተማ አስተዳደሩ ተግባር ቢሆንም በየደረጃው ያሉ የዘርፉ ባለድርሻ አካላትና መላ የመዲናዋ ነዋሪዎች የማይተካ ሚናቸውን ሊወጡ ይገባል። በውጤቱም የሀገሪቱ ርዕሰ መዲና የአፍሪካና የዓለም አቀፍ ተቋማት መቀመጫ የሆነችውና በአዲስ ምዕራፍ የእድገትና የልማት ጉዞ የጀመረችው አዲስ አበባ እንደ ስሟ አዲስ ለነዋሪዎቿ ምቹ እንዲሁም ፍትሃዊ የሀብት ክፍፍል የተረጋገጠባት ከተማ ሆና ትቀጥላለች።